ሰላም ጤና ይስጥልኝ የሞዳችሁና የማከብራችሁ ውድ ጓደኞቼ ቤተሰቦቼ እንዴት ናችሁልኝ ደህና ናችሁ ወይ ተወዱታላችሁ ተስፋ አደርጋለሁ አከበርኛ ነው ተወዱ እና ቤተሰቦቼ እንግዲህ ያላችሁ አየሩ በጣም ደስ ይላል እኔ በጣም ደስ አምሮብኛል ማማረኛን ያወገሽውን እዚህ ኩበይ ስትወግኝ እኮ እንዴ ሰበይናም ተደበላልቆ ግን ምንድን ነው ያወገሽው ነገ እኔ ማለት ነው አይገባም እንደ ማርኛ እድል አሁንም ደጋግሽው ናይ ማከብራችሁ ውድ ጓደኞቼ ቤተሰቦቼ እንዴት ናችሁልኝ ደህና ናችሁ ወይ አለኝ እኔ እግዚአብሔር ይመስገን ቤተሰቦቼ እንግዲህ በጣም ጠፍቻለሁ ውድ ቤተሰቦቼ ዛሬ ከች ብያለሁ ጥሩ አይዲያ ይዤላችሁ መጥቻለሁ እንደምትወዱት ተስፋ አድርጋለሁ እስከ እንዴ ዞር ወይ እና ዲዘርቪንግ ቤተሰቦቼ ያው አይዲያ በጣም ደስ የሚል ነው ብዬ ተስፋ አድርጋለሁ አስተማሪ ያስተምራል አብረን እናያለን እና ቤተሰቦቼ እንግዲህ ያው ደስ የሚል ቦታ ላይ ነው ያለሁት ተወዱታላችሁ ብዬ ተስፋ አድርጋለሁ ያላችሁ አየሩ በጣም ደስ ይላል እና ቤተሰቦቼ እንደምታዩት አየሩ ቀዝቀዝ ያለ ነው የአለባበስ ይገልጻልና እንደዚህ ምርብኛል በጣም ደስ ይላል እና እንግዲህ እናንተ እንደምትወዱ ተስፋ አድርጋለሁ እንደምወዳችሁ ታውቃላችሁ እንግዲህ አሪፍ ቪዲዮ ይዤላችሁ መጥቻለሁ አ በቃ አየሩ በጣም ደስ ይላል የሌለ አባቶቼ እህቶቼ ወንድሞቼ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ክብር ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦቼ እንደምትመለከቱት ተመጀመረው ጀምራችሁ እንዳያችሁት በጠራራ ፀሐይነት እንዲች ነው ሞዴል የመሰለች ሲኔ ጠጋቢ አሁንስ በደንብ እናወጋለን። እኔ መናት ኧረ የቦሌው ነው አንቺ ቅድሙ ያወጋሽው የምኑን ነው? ለማንኛውም ያን ዘርፈኝ እንዲህ በጠራራ ላይ የኔ ቤተሰቦች ምናምን ስትል እኔማ አው ዲያክሚናት እየሮጥኩ እየሮጥኩ ከየት እንደመጣ ድምጣ ሰምቼ አንቺ ግን እንዴት ነው እንደው ሰው ቤት ሰተንኩክ እንዴት ገባሽ? መቼም ይሽዋጥራሉ ቢያንስ የግቢ ያጥራ ያው እንግዲህ የሚያስገባ ይጠፋ ብለሽ አይጠፋ ማለት ጥበቀውን ያስገባሽ እንዴ ያው እንደሚገባ እና ውድ ቤተሰቦቼ እንደምትመለከታ ልዘርፈይ ከመዘረፍ ተርፍ ያለ እግዚአብሔር ይመስገን። እናንተም ደንግጣችሁ ይሆናል እኔ ድንግጥ ልበልላችሁ አፈር ልብላላችሁ እናቴ አይ ምናምን ስትል እኔ ያልለመዱም እናቴ እንዲህ ሰላምታ ነው የለመዱት። አብረን እንቆያለን እስከ መጨረሻው ተከታተሉ። ላንክ አድርጉ ሰብስክራይብ አድርጉ። አመሰግናለሁ እዚህ ያራክብርልን አሜን። አብረን እንቆያለን። እንግዲህ ውድ ቤተሰቦች አጨናንቀኛለች። እኔም አሁን በጥያቄ አጨናንቃታለሁ። እንግዲህ የኔ ውድ እኔ ቤት እንዴት መጣሽ? ማን አሳይቶሽ ነው? የእውነት አዎ ቁም ነገር እራሱ እኔ እኮ ብስቅ ስለምስቅ ነው የቁም ነገር ማወጋ መልመሰው። ደህና ነሽ? ዘይድ እባላለሁ ወይ ደግሞ ብርቱካን እባላለሁ። ያው ከየመጣሁት ከኩዌት ነው። ሙዬን ደጋፊ ነኝ፣ የሙዬ አድናቂ ነኝ። እና በጣም ስለምወዳት ስለማከብራት በስንት ትግል ዛሬ አግኝቻታለሁ። የኔ እናት እውነት ለመናገር ግዚያኔና ሰዓት መስዋዕት አድርጋ አግኝታኛለች። እኔ በእውነት በጣም ነው የማመሰግነው። ብርቱካናለች ማለት ነው። አሜን፣ እግዚአብሔር ያክብርልኝ። እንግዲህ ውድ ቤተሰቦች ብዙ እህቶቼ ወደ ኢትዮጵያ ስመጣ አንቺን ማግኘት እንፈልጋለን ምናምን ይላሉ። ይኸው ስልኬን ማፈላልጉ ያገኙኛል። ለመልካም ነገር እስከሆነ ድረስ ምንም ችግር የለውም። ምክንያቱም እኛን የሚያበረታቱት እዚህ የትኛውንም ነገር ስንለቅ የሚያወት እዛ ያሉት እህቶቻችን ናቸው በአብዛኛው። የኔ ደግሞ በአብዛኛው
በቃ እንደዚህ ወደ 40 ሀገር ምናምን ነው ያሉት ሰዎች ነው የሚያበረታቱኝና እኔም ስላገኘሁሽ ደስ ብሎኛል እግዚአብሔር ያክብርልኝ እንዴት ነበር ስለተጠቀሙ ስለተጠቀሙ እግዚአብሔር ይመስገን በጣም አሪፍ ነው ደስ ይላል ደስ ይላል ብዙ ነገሮችን ያስተምርሻል ከፈኑም ደግሞ ታይበታለሽ እና በጣም አሪፍ ነው እንደኔ አሪፍ ነው እንደው አሪፍ ቢሆን ምናምን ነበር ያጋጠመሽ አሁን በዚህ አጋጣሚ ብዙ ህቶቻችን የሚሰቃዩ አሉ አትምጡም እየተባሉ ሁሌም ጨዋታ ብቻ ሳይሆን አንዳንድ ቁም ነገርም አትምጡ እየተባሉ በግድ በደላሎች አማካኝነት ወደ እዛ ይሄዳሉና እንደው አንቺስ ከስደት ዓለም ውስጥ አስከፊ የገጠምሽ ገጠመኝ አለ እውነት ለመናገር እግዚአብሔር ይመስገን ማለት ቤተሰቦች ጸሎት ጥሎ አልጣለኝ ምክንያቱም እንደ ሄድኩኝ አዲስም እንደመሆንሽ መጠን ብዙ የሚከብዱ ነገሮች አሉ ቋንቋው በዛ ላይ ደግሞ ሰዎችም እንደዚህ ለመልመድ ትንሽ ይከብዳል እና እኔ ገጠመኝ የምለው ነገር የለም ሁሉም ነገር መልካም ነበረ እግዚአብሔር ይመስገን 8 ዓመት አንድ ቤት ነው የሰራሁት በጣም ደስ ይል ነበር ግን የገጠመኝ ነገር የከፋ ብል ኮሮና ነው ውስማ ባለም ከዚህ ነበር አዎ ባለም ነበር እሱ ሁሉም ዓለምን ተቆጣጥሯት ነበር እሱ በቃ እሱ ነው ስደት ላይ ማለት ያጋጠመኝ ቢሆን እሱ ነው ስለዚህ በቃ ምን መጣሽ በቃ እሱ ይከታተለኛል እኔን እዛ አንዴ በጣም ማርያም ለግ ያርጋችሁ ነው ሰፈር ልብላላችሁ ደግሞ እንዳሉ የሙቤ ሰዎች ናቸው ማለት ሰፈር ልብላ ማርያም እና በጣም ነው የሚወዱሽ ይሄንና ስስቂ ሳቅሽ እነሱ ብዙ ነገሮች አሉ ብላ ከመጣን ከፍቷቸው ራሱ አንቺም በሚያዩሽ ሰዓት የሚደሰቱ ብዙ ልጆች አሉና በዚህ አጋጣሚ ስደተኞች ረም ሳምጣ ነው ማርያም አሁንም እናቴ ያፈር ልብላላችሁ ነው መቼም ሸጋ ሸጋ ስራ አመጣለሁ አሁን ፍራንኩን ማመጣለሁ አሁን ሸጋ ሸጋ ስራ ልጀምር ስለሆነ እናንተም ላንክ አርጉ አው ጅልጅል ደግሞ አለመያት አሁን መጥፎ ነገር ውድ ቤተሰቦች ማርያም መጥፎ ነገር አሁን ለምሳሌ ሰው በውሸት የሚሰራ ሰው አለ አይደል? እሱን አለማየት ካላያችሁ እኮ ሰው ደግሞ እኮ አይሰራም። አሁን ሀገራችን ላይ ምን ተለመደ? መልካም ስራ ሲሰሪ እዚህ ጋር ማንም እያየሽ አይደለም። ምክንያቱም ያ መጥፎ ነገር ሰው እየተሳደበ ምንም እያለ ስለሚያይ ያ ሰው መሰደቡን ምንም አይመስለውም። መጥፎ ነገር መሰራጨት ተጀመረ ማለት ነው። እና መልካም ነገር እንደዚህ የሚያዝናናችሁ ነገር እናንተ መርጣችሁ ማየት እኮ ነው አይደል? በቃ በጭንቀት ላይ ጭንቀት ለምሳሌ ለምን ትጨምራላችሁ? እዛ ያላችሁበት ጭንቀት ነው። ሌላ ስታው ጭንቀት ነው። አሁን እኔ ብዙ ጊዜ እንደውም በቃ ዩቲዩብ ላይ ምናምን ዘግናኝ ነገሮችን ለማየት እፈራለሁ። በጣም ነው የምጨናነቀው፣ በጣም ነው የማለቅሰው። አልቅሽ ምንም ያንን ነገር አላመጣው፣ ግን አለማየት ይሻላል። ገብቶሻል አይደለ? ስለዚህ የሚያዝናኑኝ ነገሮች መርጫለሁ ማለት ነውና ውድ ቤተሰቦች እናንተም መርጣችሁ ማየት ነው። እንግዲህ ከስደት የመጣችሁ እህታችን እንግዲህ ብርቱካን ዱባለ አይደለችም እና አሁን ኢትዮጵያ ውስጥ እንግዲህ መተሻል ወደዚህ ለመሄድ አሳባለሽ? ለመሄድ ሀሳብ የለኝ ለምንናገር። አዎ እና ደግሞ ያው ማለት ቻናል አለኝ ዩቲዩብ ቻናል አለኝ። ማለት ከዛ ከመጣት በፊት ከፍቼ ሁሉንም ነገር ጨርሷል። እዛ ታይዘሽን ሆናል ነው ጉዝ ማርያም። ያው ታዋቂ አይደለሁኝ ምክንያቱም ብዙ አልሰራበትም ነበረ ባለቀም ነበረ። እዛ ሆኜ ግን ሞኔታይዜሽን ለማድረግ የፈለኩት ኢትዮጵያ ላይ መጣሽ ሰዓቱም ቶሎ ስለማይሞላ እዛ ግን አመች ነው በዋይፋይ ማለት ነው። እና እዛ አድርጌዋለሁ። ቁም ነገር ግን መስራት የፈለኩት እዚህ ነው። በቃ በጣም አሪፍ። እዛ አሳድገሽ መተሽ እኮ አሁን እዚህ አዞሽ እኛም ሸር እናደርግልሻለን። አንቺም ደግሞ አሪፍ አሪፎች ነገሮችን መስራት በቃ አሁን እንግዲህ ስደት ይበቃል። አሁን ለምሳሌ በሀገር ላይ ደግሞ መስራቱ መሞከር፣ በእርግጥ ሀገራችን ላይ አሁን ኑሮ ተወዷል፣ ብዙ ነገር አለ፣ ብዙ ነገር ሀገራችን ላይ የሚያስጠሉ ነገሮች አሉ። ግን እሱን ነገር መቋቋም አንዳንዴ ገብቶሻል አይደል? የሰው ሀገር ላይ ከመሆን ይችን ቻናልሽን እያሳደግሽ አሪፍ አሪፍ ነገሮችን እየሰራሽ ያበረታታሉ። የእኛ ቤተሰቦች ደግሞ ማርያምን በጣም ቀና ናቸው። ስለዚህ ማነው የቻናልሽ ስም አሁን? አሁን የቻናሌ ስም ለጊዜው ዘይዴ ማርያም ልጅ ይባላል። ደስ ይላል። እና ያው በጎ አድራጎት ነው መስራት የሚፈልገው ከዚህ በኋላ ማለት ነው። እና ስሙም በበጎ አድራጎት ስም ነው የሚቀየረው፣ በዚህ አይቀጥልም። ለጊዜው ግን በዛ ነው ያደረኩት። እግዚአብሔር ከፈቀደና ከወደደ እንዲሁም ደግሞ የሙዬ ቤተሰቦች እንዲሁም ደግሞ ቤተሰብ ያልሆናቸው የኔ ቤተሰቦች ማለት ነው እንድታበረታቱኝ እፈልጋለሁኝ። ይህ ቻናል ትልቅ ደረጃ ደርሶ በቃ ምስኪኖቹን የሚያነሳ እንዲሁም ደግሞ መስራት እየፈለጉ መስራት አቅቷቸው እራሳቸውን በውጭ ያደረጉ መሬት የወደቁ ብዙ አሉ። ዘር፣ ቀለም፣ ሃይማኖት አይደለም እኛ የምንለው ማንኛውንም ብሄር ብሄረሰብ እኔ ዳሜ ነው ብያልኩትን ሁሉ ማለት ነው ራም ሌላ ዜጋ ይሆንም የተቸገሩትን መርዳትና ለህዝብ ማውጣት እንዲሰሩ ማድረግ ትልቅ ደረጃ ድርጅት ከፍተን የበጎ አድራጎት በቃ ትልቅ ቻናል እንዲሆን ነው ስሙ እንዲጠራ ነው የምፈልገው። ና እግዚአብሔር ከረዳኝና ከፈቀደኝ የእናንተ እገዛ ያስፈልገኛል። ቻናሌ እንዲያድግልኝ ቤተሰብ በማድረግ ደግሞ ያድጋል። ለምን መሰለሽ እንኳን መልካም ስራ እየሰራች ክፉ ነገር እንኳን
ሰው ያርግለታል አይደለም መልካም ስራ ስለዚህ ይሄ መልካም ስራ ደግሞ መልካም ስራ ስለዚህ ደግሞ ዘር ቀለም ሃይማኖት አይመጥም እንዴ ሁሉም እግዚአብሔር ፍጡር ነው ማርያምን የትኛውንም እምነት ይከተል የትኛውም ሰው ይሁን አይደለም ኢትዮጵያዊ ይሁንም ያልሆነ እንኳን መንገድ ላይ ይወጽ ተርቦስ ስታዩ ያሳዝንሻል ሰው መሆኑ አንድ ያረጋል ዓለምን አንድ የሚያረጋት እኮ እግዚአብሔር ፍጡር መሆኑ ነው በቴክኖሎጂ በመናም ሊለያይ በቀለም ሊለያይ ይችላል በቋንቋ ሊለያይ ይችላል ግን ዓለምን አንድ የሚያደርጋት ሁሉም እግዚአብሔር ፍጡር ነው ለምሳሌ እግዚአብሔር ነው የፈጠረው ዓለምንም ሆነ ምንም ሆነ ስለዚህ እንኳን ኢትዮጵያውያን ወገኖቻችንም ማለት ነው ስለዚህ ውድ ቤተሰቦቼ እናንተም እየገባችሁ አበረታቱት ይሄ ቪዲዮ እንደተለቀቀ ሊንኩን የመጀመሪያ ኮሜንት መስጫው ስር አስቀምጥላችኋለሁ እየገባችሁ አይዞሽ እኛ አለን ከጎንሽ አገርሽ ላይ ሆነሽ ሰርተሽ ተለወጪ ስሪ አገርሽ ላይ ምናምን ብላችሁ ማበረታታት ትችላላችሁ ለመልካም ነገር ነው ደሞ መልካም ስራ የሚሰሩት ወገኖቻችንም በቃ ነገ ከነገ ወዲያ እንዳልሽ ብዙ አሉ በየቦታው እና እንደገና ደግሞ ኛማን በጓዳ ወስራዎች ኒማን በማል በማል መጣሉ እናንተ እንዳሰለቹ ምናምን ይያልኩ ነው እንጂ በማል በጣም ብዙ አሉ በጓዳጎት የሚሰሩ ስራዎች ግን እኔ ምንድነው በጓዳጎት ሰሰራ ይሁን አቅርቢያቸው እነዛ የተወሰኑ እንዲረዱልኝ ይፈልጋለሁ በእኔ ቻላል ካልተረዱ መቅረባቸው ምንም አይነት ትርጉም ስለሌለው ማለት ነው እና እኔ በማል በማል አንዳንድ ይሰራሉ እንደዚህ በጓዳጎቶች ወደ ገጠርም ወደ ከተማውም ይያሉ በተለይ ወደ ገጠሩ ይሳሉ ገጠር ላይ ምንም ተደራሽ አይደለም በምንም ነገር ገጠር ላይ ከበድ ይላል ትንሽና ምንድነው እግዚአብሔር የመጀመሪያ ሀገር ሰላም ሲሆን ሀገራችን ኢትዮጵያን ሰላም ያድርግልን ፍቅሩን አንድነቱን ይስጠን ዘረኝነትም ይጥፋና በቃ አስቀምጥላችኋለሁ አመሰግናለሁ እዚህ ያርስጥልኝ በሽ ሳልስቅኩኝ እኮ ነገር ይጭንቀኛል እኮ በስላሴ እና ምን መሰላችሁ ሲከፋኝ ቶሎ ነው የሚከፈይ ስደሰትም ቶሎ ነው የምደሰተው ቁም ነገር ሳወራ ራስ ወዲው ምርዝ ነው የሚለው ጭንቅላቴ እና ደግሞ ወደ ሳቆልም ታብዬ ነው በመጨረሻ የምትዩ ከሌለ መቼም እንዳይበዛ ደግሞ ለዘርፈ ይበጠራራታል ደምታ ብቻ እድሜ ለእናንተ ያሳደግኩትን እንጂ እናቴ እኔ ራሱ ትልቅ ድርጅት ማድረግ ነው የምፈልገው እናቴ መቼም በስሬ አንቺ ስፖንሰር አልገዛ ዱባይ ምናምን አይሽትኝም እናቴ ሰው ለው ቱርክ ዱባይ እየሄደ እምነት መኖዋ ብቻ ነው ይቀርኛል ወይኔ ግን እኮ ስንት ባላት አለ ምንድን ነው የማትወስድኝ ወደ ውጭ አንድ ቀን እንግዲህ እኔ አሁን ብመጣ እዛ ዱባይ በሽንሽኔ ነው የምመጣው ማርያም ነው ድፍት ያደርግኝ ፈረንጆች ነበር ፍራንክ ማርጋሽዬ አውጉም እንዴ አሁን ይደረጉልሻል። ኢየሩሳሌም ነው በቃ መጎብኘት ፈልጋለሁ ለትንሽ ጊዜና ዱባይ ምናምን ግን ያው እንትን ነው እያም ፍራንክ ለማረ አረቦችን ፍራ አረቡን አረን የሚበዙት እነሱና የሩዋን ጋሽ እንደ ስራልኝ እንደው እንደናንተ በማርኛ አውቁም ከዚህ ከፍታቸው ይር ጋሽ ያጣደም እንደው ግድ ይዘር ሰላም ታቆነ እና ያልከኝ በመጨረሻ የምትይው ነገር አለሽ ትንሽ ላዝናናሽ ብዬ ነው እሺ በጣም አመሰግናለሁ ዘና አድርጋኛለሽ በነገራችን ላይ ሙዬ ሁሌም ዘና እንዳደረገችኝ ነው ዛሬ ብቻ አይደለም በመጨረሻ የምለው ነገር ቢኖር የሙቤ ሰዎች እውነት እግዚአብሔር ያክብርልን እኔ በሷ በኩል ነው አመሰግናችሁ አሁን በሙዬ ድጋፋችሁ አይለያችሁ በጣም ምርጥ ልጅ ናት ሌላ እንደምን በቃ ማለት ለክ እንደምታያት ከዛም በላይ ሆናል የምታገኛት ማለት ነው በአካል ስትመጪ እና ሙዬ በጣም ነው ማመሰግነው እግዚአብሔር ያክብርልኝ ደግሞ ቤተሰቦች ደግሞ እንደማታሰፍሩኝ ተስፋ አደርጋለሁ ቤተሰብ በማድረግ ይህንን ቻናል አሳድጋችሁ ነገ ላይ ትደሰቱበታላችሁ ምክንያቱም የምትወዷቸውን እህት ወንድሞቻችሁ እና አባቶች ይወደቋሉ እነሱ ስናነሳበት እንደምትደሰቱበት ተስፋ አደርጋለሁ ቤተሰብ በማድረግ ተባበሩ ይሆናሉ ደግሞ እሺ እናት እሺ እናት እሺ በእንግዲህ ፈጥመሻል አይደል አልኳል አይደል መቼም እኔ ማለት ነው ማለት ነው ገጠርኛ ካልወረው ያወረው ራሱ አይመስለኝ ግድ ነው እና ውድ ቤተሰቦቼ ዛሬ እንመስል ነበር እንግዲህ ሌሎቻችሁም እግዚአብሔር አምላክ በሰላም ለሀገር ለሚያገራችሁ ለኢትዮጵያ ምድር ያብቃችሁ ስትመጡ እንደዚህ ጎራ በሉ የኔ ቤት ለማንም ክፍት ነው ለማንኛውም አመሰግናለሁ እግዚአብሔር ያክብርልኝ የዛሬ እንመስል ነበር በሚቀጥለው እንገናኛለን በሚቀጥለው እስከምንገናኝ ሰላም ለሀገራችን ሰላም ለህዝባችን ሰላም ለዓለማችን ሁሉ ይሁን ይሁን ሰላም ሲኖር ከየትም ቦታ ሰው የሚገናኙ ለሰው ልጅ ትልቁ ነገር ሰላም ነውና ሁላችንም በየእምነታችን ጸሎት እናድርግ ዱዓ እናድርግ ዘረኝነት ይጥፋ ኢትዮጵያዊነት ይለምልም እየሀገሬ ሰላም ይብዛ አንቺን በክፉ የሚያዩሽ ሁሉ ይርገፉ እኔ ሀገሬ ማርያምን በክፉ የሚሄዱ ላልወድም ይህን ይውድ ሀገርም እየሀገሬ ወድሻለሁ ደህና ሁኑልኝ ቻው በቀደም